የኢትዮጵያ አየር ኃይል ለተከታታይ ዓመታት የተዋጊ አውሮፕላንን እንዲሁም በተለያዩ አውሮፕላን አብራሪነት የሰለጠኑ አባላቱን ዛሬ አስመርቋል። በቢሾፍቱ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የፌዴራልና የክልል ከፍተኛ የሥራ ኃላፊዎች በተገኙበት በተካሄደው የምረቃ ሥነ ሥርዓት ተመራቂዎቹ የበረራ ትርኢት በማሳየት ብቃታቸውን አስመስክረዋል። ከሚ-17 የትራንስፖርት ሄሊኮፕተር እስከ አጉሳ 139 የትራንስፖርት አውሮፕላን ከዛም ከፍ ሲል የኔቶ ደረጃ የተቀመጠለት አንቶኖቭ 32 እና ሲ-130 የቼክ ሪፐብሊክ ስሪት ኤን-39 እና የዘመኑ ውጤት ሱ-27 አውሮፕላን በአብራሪዎቹ ሰማዩን በአስገራሚ ትርኢት ለሰዓታት ተቆጣጥረው ታይተዋል። እነዚህ አብራሪዎች የተከታተሉትን ስልጠና በአግባቡ በመወጣታቸው በዲፕሎማ እና በሰርተፍኬት ነው የተመረቁት። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በምረቃ ሥነ ሥርዓቱ ላይ እንደተናገሩት ሰራዊት ሀገር እንጂ ብሔር የለውም በሚል መሪ ቃል በተደረገ ያስተሳሰብ ለውጥ ከብሔርተኝነትም ሆነ ከፖለቲካ የጸዳ የተሰጠውን ግዳጅ በብቃት የሚወጣ ሰራዊት መገንባቱንና የዛሬ ተመራቂዎችም የዚህ ውጤት ስለመሆናቸው አንስተዋል። በሪፎርሙ ምንም ያህል የሰው ኃይል አስተሳሰብ ቢገነባም ሰራዊቱ የሚዋጋበት ትጥቅ ካልተሻሻለ ሀገርን የመከላከል ተልዕኮ ልንወጣ አንችልም። ከዚህ ሀቅ በመነሳት ላለፉት 4 ዓመታት አገሪቷና መንግስት ባላቸው አቅም በትጥቆቻችን ላይ ማሻሻል ወይም የግድ ከሆነ አዲስ መታጠቅ በሚል ሳይንሳዊ አካሄድ በርካታ ስራዎች ተሰርተዋል ብቻ ሳይሆን ፍሬዎቹም መታየት ጀምረዋል። በመጀመሪያ ደረጃ ማሰልጠኛ ስኳድሮን፣ የመሰረታዊ ጄት ማሰልጠኛ ስኳድሮን ኦቨሮል እና አፕግሬዲንግ የሱ 27 ኦቨሮል የሄሊኮፕተሮቻችን እና የከባድ ጭነት አውሮፕላኖቻችን ዋና ዋና ተግባራት ናቸው። በመሆኑም በዛሬው ዕለት በተለያየ ደረጃ የሚመረቁ በራሪዎችም የዚህ የተቋማዊ ለውጥ ውጤት ናቸው። በተቋማዊ ሪፎርም ከተቀመጠው ግብ አንዱ የውጊያ መሰረተ ልማት ማሻሻል እንደሆነ የጠቀሱት ዋና አዛዡ በሕግ ማስከበር ዘመቻው አየር ኃይል በታሪኩ በሮት የማያውቀውን በረራ እንቅስቃሴ ማከናወኑን በማንሳት አሁንም ዘመኑ ከደረሰበት ቴክኖሎጂ አንጻር ገና መስራት ይጠበቅብናል ብለዋል። የሚቀሩ ነገሮች ቢኖሩም በሰራዊታችን ጉልበትና እውቀት አየር ኃይልን ለታላቅ ሕዝብና ሀገር የሚመጥን ለማድረግ እየሰራን እንገኛለን። የአቪዬሽን ቴክኖሎጂ አሁን ከደረሰበት ደረጃ አንጻር ሲታይ ብዙ ነገሮች እንደሚቀሩን በጥብቅ እንገነዘባለን። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው በአፍሪካ ስመጥር የነበረው የኢትዮጵያ አየር ኃይል ከደርግ ውድቀት በኋላ የማፍረስ አባዜ በተጠናወታቸው ኃይሎች ለ30 ዓመታት ዳዋ ለብሶ መቆየቱን በማንሳት ከለውጡ በኋላ ግን በአፍሪካ የሚፈራ አየር ኃይል እየተገነባ ስለመሆኑ ተናግሯል። ለ30 ዓመት ለውጥ ሳይታይበት ከ1983 ጀምሮ እስከ ለውጡ ጊዜ ድረስ እየተዳከመ ሄደዋል። ከለውጥ በኋላ አባራውና ዳዋው ተራክፏል። ፕሮፌሽናሊዝም እየተመለሰ ይገኛል። አዲስ በመግዛት የነበረውን በማደስ አቅም ተገንብቷል። በቴክኖሎጂ ዲጂታል አየር ኃይል እንዲሆን ለማድረግ እየተሰራ ይገኛል። ኢትዮጵያን የሚመጥን የአብራሪና የቴክኒሻን ብዛት በመጨመር የሰው ኃይል ላይ ተሰርቷል። አዲስ የድሮን ክንፍ ተፈጥሯል። አገራችን ኢትዮጵያችን የምትመካበት አየር ኃይል እየሆነ መጥቷል። አየር ኃይል በአፍሪቃ ውስጥ ተወዳዳሪ እንዲሆን በከፍተኛ ደረጃ እየተሰራ ይገኛል። ለታላቅ አገር ታላቅ አየር ኃይል መገንባት እንደሚያስፈልግ የተናገሩት ደግሞ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ሲሆኑ ከልጅነት እስከ እውቀት ኩራት የሚሰማቸው የአገሩን ዳር ድንበር ለመጠበቅ ውድ ሕይወት ለሚከፍለው የአገር መከላከያ ሰራዊቱ መካከል ሲገኙ መሆኑን በመጥቀስ አየር ኃይሉ አኩሪ ገድል መፈጸሙን ተናግረዋል። አየር ኃይላችን ባለፉት 92 ዓመታት አስገራሚና ድንቅ ጀብዱ ፈጽሟል። ጀግንነትን አሳይቷል። ጀግኖችንም አፍርቷል። ዋና ተግባሩ የሀገራችንን የአየር ክልል ሊቃጡ ከሚችሉ ከማንኛውም አደጋዎች መጠበቅ በመሆኑ እርሱን ለመመከት ተገቢውን ቁመና በየጊዜው መያዝ
ይጣበቅበታል። ሀገርን ለመጠበቅና ከማንኛውም ጥቃት ለመከላከል ዘመኑ የሚጠይቀውን የተራቀቀ ቴክኖሎጂና ዘመናዊ ትጥቅ ትኩረት መስጠት ቀዳሚ ጉዳይ መሆኑን በማንሳት ይህ ካልሆነ የሚጠበቀውን ውጤት ማግኘት እንደማይቻልም አንስተዋል። ለዚህም በየጊዜው ብቁ ኃይል ማፍራት እንደሚያስፈልግም ነው የተናገሩት። አብራሪዎች የሀገራችንን ሰማይ ተቆጣጥራላችሁ። በማንኛውም ጊዜ በየትም ቦታ ሀገራችንን ከዚያ ከፍታ ትጠብቃላችሁ። አሰልጣኞች ኢንስትራክተሮችም እነዚህን አብራሪዎች በየወቅቱ በሚወለዱ የቴክኖሎጂ ውጤቶች በመጠቀም ብቁና ቆራጥ የሰው ኃይል ማፍራት ይጠበቅባችኋልና በርትታችሁ እንድትሰሩ አደራ ለማለት ፈልጋለሁ። የሰው ልጅ በህይወት የመኖር መብት መጠበቅ እንደሚገባ ከሁላችንም ከቃላት በላይ አገርን በተግባር መጠበቅ አለብን ሲሉም ለታላቁ አገር ታላቅ አየር ኃይል መገንባት ያስፈልገናል ብለዋል።